ሰላም ጤና ይስጥልን ውድ የኤስኤም ቻናል ተከታታዮች እንደየውል ግዚያችን ዛሬም አንድ ርዕሰ ጉዳይ ላይ ልናወራችሁ ወደድን የፍቅር ህይወታችን ጣፋጭ ጊዜ በትዳር ህይወታችን ማይቀጥለው ለምን ይሁን ፍቅር ፈጣሪ ከቸረን ተፈጥሯዊ ጸጋዎቻችን መካከል ግንባር ቀደም ለመሆኑ የበረከቶች እምነት ነው ታዲያ የፍቅር ህይወታችን ያማረና የማይረሳ ጊዜ ሆኖ በልባችን ውስጥ እስከ ለተሞታችን የሚቀመጥ ታሪካችንና ትዝታችን መሆኑም ሁሉን የሚያስማማ ሀቅ ነው ዛሬም በፍቅር ህይወታችን የምናሳልፈው ጣፋጭ ጊዜ በትዳር ህይወታችን የማይቀጥለው ለምን ይሆን በሚል መንደርደሪያ የቋጠርናትን ሐሳብ እናካፍላችኋለን በርግጥ ሁሉም ፍቅረኛሞች ወደ ትዳር ሲገቡ ሙሉ ለሙሉ የነበራቸው ጣፋጭ የፍቅር ህይወት ይቃወሳል ብሎ መናገር ባይቻልም አብዛኞቹ ባለ ትዳሮች ግን ትዳር የፍቅር ህይወት ማብቂያ ነው እስከማለት ይደርሳሉ ጋብቻ ጭቅጭቅ ነው ጋብቻ እሳት ነው ትዳር መቃጠል ነው የሚሉ ጎጆዎች ሲያማርሩ መስማት አዲስ አይደለም ምናልባት ግን ባሌ ወይም ሚስቴ በደለችኝ ብሎ ከመሰብ በፊት ራስን መፈተሽ እንደሚገባ ሙራን ይናገራሉ ሚስቶይ ከባልሽ ጋር መስማማት አልቻልሽምን ባልስ ከሚስቴ ጋር ያለኝ ቅርርብ ጥሩ የሚባል አይደለም ይያልከ ነው እንግዲያውስ ራስን ፈትሾ በትዳር ህይወት ጣፋጭ ጊዜ ለማሳለፍ ይረዳን ዘንድ የትዳር ህጎች ከሚል መጽሐፍ ውስጥ ያገኘናቸውን 12 ፍቅር እንዳማረበት እንዲዘልቅ ያደርጋሉ የሚባሉ ሐሳቦችን እናውጋችሁ አንደኛ ስሜት የሚያነቃቃ ነገሮችን ማድረግ መቼም አብሮ ሲኖር የሚያጋጭ የሚያቀያይም ወይም ቅሬታ የሚፈጥር ወዘተ ብዙ ነገር ይኖራል ስሜት ይንን ተከትሎ ይቀዘቅዛል ፍቅር ስሜትም ነው ባንድ ጎኑ በመሆኑም ስሜትን የሚያነቃቃ ደስታ የሚፈጥር ነገር ማድረግ ያርናቆት አስተያየት መስጠት ለአብነት ያህል አስፈላጊ ነው ስራይ ብላችሁ ማርነቅ ተለማመዱ ትላንት ማታ ጓደኛዬ ቤት በጣም ተጫዋች ሆነ ነበር ያመሸው ደስ ብሎኛል አምሮብሻል ወዘተ አይነት አድናቆት ሊሆን ይችላል ከትችታችን ይልቅ አድናቆታችን በጣም መብለጥ ይኖርበታል ሁለተኛ ትችትን መቀነስ በአንፃሩ ትችት ትዳር ሲመሰረት አከባቢ አስፈላጊ ነው ይላሉ ብዙ ሰዎች ጊዜ በነጎደ ቁጥር ግን ሰዎች ለትችት አለርጂክ መሆን ይጀምራሉ ስለዚህ በተቻለ መጠን ትችትን መቀነስ አንዳንድ ነገሮችን አይቶ እንዳላዩ ማለፍ ያስፈልጋል መነገር አለበት የምንለው ነገርም ካለ ከሁለትና ሶስት አረፍተ ነገር ባልበለጠ ርዝማኔ መግለጽ ይመከራል እርግጥ ነው ለትዳርና ፍቅር መጽናት አስፈላጊ ሆኑ መስተካከል ያለባቸው ነገሮች ሆኑ ግንኙነቱን በማይጎዳ መልኩ መነጋገሩ አስፈላጊ ነው ምክንያቱም አለባብሰው ቢያርሱ ባረም ይመለሱ እንዳይሆን ስለዚህ ትችቱ ለፍቅር ግንኙነት ሲባል እንጂ አጻጻን ነክሶ ለማውጣት የራስን ትክክለኛነት ለማጉላት መሆን የለበትም ትችት በመንሰጥበት ጊዜ ከጥሩ ጀምረን መሃል ላይ ትችታችንን ገልጸን ከዛም ባርናቆት ወይም በበጎ ነገር መደምደም ይመከራል ሳንዱች ስታይል እንደሚባለው ሶስተኛ አድማጩኑ ማዳመጥ ለፍቅረኛችን ወይም ለትዳር አጋራችን የምንሰጠው ትልቁ ስጦታ ነው ትርጉም መስጠታችሁን ተሳሳተ የምትሉትን መረጃ ማስተካከላችሁን ትታችሁ በሙሉ ልባችሁ ማዳመጥ ጠቃሚ ነው አራተኛ ራሳችሁ ላይ ትኩረት አድርጉ ለራሳችሁ ጓደኞቻችሁ ቤተሰቦቻችሁ ከትዳራችሁ በተጨማሪ ጊዜ መስጠት ጥሩ ነው የግላችሁ ጊዜ ማሳለፍ ያለምድ ይኑራችሁ በራሳችሁና በራሳችሁ ጉዳይ ላይ ምንም ትኩረት የማታደርጉ ይልቁንም ሙሉ ትኩረታችሁ የትዳር አጋራችሁ ላይ ከሆነ ተቾች ወይንም ደግሞ ጭንቀታሞች ትሆናላችሁ እያንዳንዷን እዚህ ግባም የማትባል ጉዳይ እያነሳችሁ ስትጥሉ አሰልችና አፋኝ አይነት ግንኙነት እንዲኖራችሁ ታደርጋላችሁ አምስተኛ ይቅርታ ጠይቁ ምንም እንኳን ለተፈጠረው ችግር የናንተ እጅ ድርሻ ትንሽ እንደሆነ ብታስቡም እኔ ይሄ ችግር እንዲፈጠር ለተጫወትኩት ሚና ይቅርታ ይደረግልኝ ማለትን ተለማመዱ ስድስተኛ ይቅርታ ካልተጠየቁ ሞቼ ይገኛሉ አትበሉ አንዳንድ ጊዜ ይቅርታ ሳይጠይቁ ሰዎች መተዋቸውን ለውጥ ለማድረግ ፍላጎት እንዳላቸው በተለየ መንገድ ሊገልጹ ይችላሉ ይቅርታ ካልተጠየቁኝ ሞቼ ይገኛሉ ማለት ግን ተደራራቢ ችግር ይፈጥራል ዋናው ቁም ነገር ተፈላጊው ለውጥ መምጣቱ ነው ሰባተኛ ዘወትር ፈላጊዎች አትሁኑ በስሜት ይራቀ የሚመስል ሰው ጫና ሲደረግበት ይበልጥ ይርቃል ስምንተኛ ሐሳባችሁን አጭርና ለስላሳ በሆነ መንገድ ግለጹ ደጅ ደጁን የሚል ሰው አንዳንድ ጊዜ ህመም የሚፈጥርበትን የቃላት ልውውጥ ሽሽት ውስጥ ሊሆን ይችላል ስለዚህ ሐሳብን አጠራ አድርጎ በተለሳለሰ መንገድ መግለጽ ጥሩ ነው
ከዚህ በተጨማሪ ድምጽን ጭምር ዝቅ አድርጎ መናገር ተገቢ ነው። ከጣራ በላይ ድምጽን ከፍ አድርጎ መናገር ቁጣ ይመስላል። ከሆነም በዛ መልኩ መግለጹ አስፈላጊ አይደለም። ከመፍቴነት ይልቅ የባሰ ችግር ፈጣሪነቱ ይጎላል። ዘጠነኛ ሁሉን መስዋዕት አታድርጉ። ተለዋጭ ሰው መሆን አስፈላጊ ቢሆንም ሁሉንም ነገር ለርስ በርስ ግንኙነቱ ሲባል መስዋዕት ማድረግ ግን አይመከርም። ጫና እየተደረገባችሁ ሁሉንም እምነታችሁን ምርጫችሁንና መንገዳችሁን ገደል አትክተቱ። አስረኛ በመጠኑ ሚስጥራዊ ሁኑ። አንዳችን ስለ አንዳችን ሁሉንም ነገር ስናውቅ ምቾት ሊሰማን ይችል ይሆናል። ነገር ግን ሰዎች በባህሪያቸው የሚሳቡት ከእርስ በርስ ግንኙነት ውጪ ሌሎች ተጨማሪ የሚወዳቸው የራሱ ነገሮች ወዳሉት ሰው ነው። የመጽሐፍት ክበብ፣ ዳንስ፣ ትምህርት፣ ዋና ወዘተ ሊሆን ይችላል። ባላችሁ ትርፍ ጊዜያችሁ መሞከሩ ይመከራል። ለብቻችሁ የሚኖራችሁ ጊዜ በጋራ ለሚኖራችሁ ጥሩ ቆይታ አስተዋጽኦ ያደርጋል። 11ኛ በቴክኖሎጂ አጠቃቀም ዙሪያ ስምምነት ይኑራችሁ። ስልክ የማይነሳበት፣ ቴሌቪዥን የማትከፍቱበት፣ ኮምፒውተራችሁ ላይ የማታፈጡበት የጋራ ሰዓት ይኑራችሁ። በየትኛው ሰዓት የትኛውን ማድረግ ተገቢ እንዳልሆነ ተነጋግራችሁ ወስኑ። 12ኛ አልፎ አልፎ ወሲብ ጀማሪ ሁኑ። አልጋ ውስጥ የምትርቁት እናንተ ከሆናችሁ አልፎ አልፎም ቢሆን ባትፈልጉ እንኳን ጀማሪ መሆን ይኖርባችኋል። ሁልጊዜ አንድ ወገን ከሆነ ፈላጊው መሰላቸትና ያለመፈለግ ስሜት ይፈጥራል። ደጅ ደጁን ለማየትም በር ከፋች ነው። ውድ የኤስኤም ቻናል ቤተሰቦች ሐሳባችሁን በኮሜንት አጋሩን። ለቻናሉ አዲስ ከሆናችሁ ላይክና ሰብስክራይብ ማድረግ አትርሱ። ሰናይ ጊዜ።